ዴሞክራሲ ምን ሆነ ነው በዚህ ለሊት ምዘፍኑ? ያው ከልጆ ጋር ስለተጣ ነው እየዘፈንኩላት። አዎ አንድ ወር ሙሉ ነው ይሄን ዘፈን ለመጻፍ የፈጀብኝ። ወይ ማለቱ ለሳምንት ማለቱ ለሳፍ ግን ይሁን ሙሉ ችሎቴ እምት ኃይሌ ነው ተጨጣፍኩት ዘፈን ነው። እስኪ በለው ማለት የፍቅር ዘፈን ነው አለ ጦርነት አይሆን ችግር የለው ውስጥ የሆነ ደስ የሚል ነገር አለ። እነቱ እንደው አ እሺ ወዲሻለሁ ወይኔ ጉዴ ክራሽ ይመጣች። በተቻለ ሁኔታ ውይይት ለመምሰል መሞከር አለብኝ። ሰላም ነው? እግዚአብሔር ይስጥልኝ። አንተ ያጨፍርም እንዴ? አላወከኝ መሰለኝ አፍን ከፈትክ። አረ በስልጣኔ ዘመን ማጃ ተሰነዛዘሩ ራፕ ባትል አርጉ እንጂ እንዴት ልወቀ? አትታይ ከቁመት ረግጭ ነበር ትንሽ ከሞ አንተ ጨለማ አንተ ቅላናት ጥቁር ለመባል ያንሳል መቅላት ምን ነው? አንተን ለማሸነፍ አንድ ነገር በቂ ነው። ጨፍሩ ቀውጡት። እኔ ቶማስ አለው ካንተ በቀር ለነሱ ወሪያ በኔ ነው። አንተ ግን ብሬ ለምንድን ነው የማትመልስልኝ? እጄ ላይ እኮ ምንም አይነት ብር ስለሌለ እኮ ነው። አሁን ሳልዘው የምር ነው መልስልኝ። እኔ ቸግሮኛል። ሚስቴ ፊት እንደዚህ ነገር ይበል። እኔ እሷ ፊት ምንም አላወራም፣ ግን ስጠኝ ነው እና ጭራሽ የሆነ ሳል ላይ ሂሳብ ሲመጣ ሁሉ ላስላሽ ቢስ። አዎ የሆነ 500 ብር ነገር አስቀምጥ። እንደውም እኔ አሁን ከፍያለሁ እኮ ለጉዟችን የአርባ ምንጩ 5500 እና ለማዘር ብር ማስገባት ያለብን አይመስልሽም? አራራ ሻይ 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 እና ታዲያ ያለ ሻይ ቅጠል ይሆናል እንዴ? እጭ በእናት አትይኝ ድ Hey baby let me see it በሰዎች መካከል እንድታይ ደምቄ ትንሽ ገንዘብ ስጠኝ። ዊገዝ ቴልንጣ ኮስሞ ቤት ዘልቄ እንኪማ ሎጫ ሆኖ ባይወርድ ቢሆንም ኩርንችት ብዙ አያስፈራኝ። ሚስት አታምርም የሚል የቤተሰብ ትችት በሌለን ገንዘብ ላይ ባተኩሹ ምን አልኪስ የረንደርችት። ያኔ ማር ሽሮ ያቡነ ነው ቆዳይ እንዳይነጣ ፋውንዴሽን መግዛት ትንሽ ገንዘብ አምጣ። ይኸውልሽ በሽሮ የነጣው ቆዳሽን ለማውጣት ለፊትሽ የሚሆን ዱቄትሽን ለመግዛት ጨራሽ አጉድለሽው እንጀራሽን መግዣ ራብ እንዳይደፋሻ አትሁኝ መጋዣ። ያኔ ማር ጉች ጉች ያለው ጥስ በአንተ ምክንያት ወዷል። ሰርጀሪ ያሰራልኝ ነገ ዛሬ ሳትል ክፍያው ተወዷል። በዛ ላይ ዳሌ እንዲወፍርልህ ስፖንጆን ግዛልኝ ቅርጼም ይመርልህ። እንኪማ የጡትሽን ጉዳይ ብዙ አትጨነቂ በጭራሽ አትልፊ። ወንዝ ዲያሮ ስጀሽ የውሃ እናት አለ ጫፉን አስነድፊ። ዲያሌሽን ባይሰፋ ባይሆን ስምን ቁጥር እሱም ይነደፋል። ንብ ይዤ እመጣለሁ ተናባ ብያጥር ረሙዲያ ገንገበት እንዶ ገርዲያ ምንጆ አላ ይቅርብኝ። ለአዲስ አመት የሚሆኑ ሪያሊስቲክ የሆኑ ጎሎችን አቅዶ ማዘው ይሁን ይስተካከሉ ማይሆኑ ነገሮችን አጣቀዱ። በአንድ ሳምንት ውስጥ 15 ኪሎ መቀነስ ፈልጋለሁ። ያልተጣደውን ያልተቆላለውን ባል ማግባት ሚስት ማግባት ፈልጋለሁ። የማይሆን ነገር አጣቀዱ። የሚሆነው እስቲ እናወራ። ወንድሽ ቲክቶክ ላይ የልኩ ከንፈሪን እያረጠብኩ በሽለጥለጥ አቆማለሁ በሉ። ሴቶችን በመቀመጫ ማሰብ አቆማለሁ በሉ። እማትሆኑ ማቱ የሆኑ ላም ላም የሆናችሁ ሰዎች አላችሁ፣ የማይሆን ኮመንት የምታስቀምጡ እናንተ በዚህ አመት እንተዋለን በሉ። አሜን በሉ። ደግሞ ከአሜን ይቀራል።
ላሞች ለማንኛውም መልካም አዲስ አመት። ሄሎ አባዬ፣ የት ሆነ ነው? አሬው ነው ደርሻለሁ። አራብሳኔ እ ደሞ ሳልነግር አስቴርና በቀለ ተጣልቶልህ በስመ አብ ወልድ። እንደዚህ ጉሮሯን ማለት ነው እንቀርዋት ማለት ነው። ምን አመኝ ያችልህ ተወኝ። በስመ አብ ድክም ምን ያልኩባቸው እንዴ? አሁን ደግሞ በቃ ፈዋዚዬ ምናምን ልበላ ነው። ያው እየመጣው ነው። ትበላለህ? ላምጣልህ? በራይር ነው ደግሞ እየመጣው። እንደዚህ አራሽ አሬ ምሬ ነው እንደዚህ አንቋት ማለት ነው። ያው በቃ እንዴ ድክም ምን ያልኩት እኔማ። አሁን ፍርድ ቤት ምናምን ተጣርተናል። አሁን ሙሉ ነገር ምናምን ሲባል በቃ እንደዚህ ይዤ ማለት ነው ያሉትን ሁሉ አንዴ ምን አሽ ሃፒ በርዝዴ ምን ፈጥራችሁ? ወይ አፋጥን ትከጥል ቴንክ ዩ ሃፒ በርዝዴ ስላላችሁ በጣም ነው ማመሰግነው። በቢላ ነው በቢላ አንቺ በቢላ የምታስፈራራን ነገር አለ? እግዚአብሔር እናንተ ያከብራችሁ ክብረት ይስጥልኝ። አሜን። ወማንም ማመሰግነው እንኳን ተወለድክ። ሰርፕራይዝ! በስመ አብ ምንድን ነው? እንኳን አደረሰን ለአዲስ አመት። ይህን አመት ደግሞ ምን አድርጊ ልትለኝ ይሁን? አዲስ አመት ነው፣ አዲስ ሰው መሆን አለብን። ለዛ አሁን ወረቀትና እስክሪፕቶ ትሽ የሚቀጥለው አመት አላማችንን መጻፍ አለብን። በየአመቱ እንደዛ እያለን ምንም የተቀየረ ነገር የለም። ግን እሺ ቀጥል። ሆል ነምበር ዋን፣ በጣም እየተዝረጠረች ስለሆነ 20 ኪሎ ባንዶር ውስጥ መቀነስ አለብሽ። እንዴት ነው 20 ኪሎ ባንዶር የሚቀነሰው? አው በሌላ ቋንቋ ስንተረጉም እኮ 3 ቀን ወርካውት አድርገሽ ማቆም እንደማለት ነው። አይ ምንም ያይ፣ በጣም ጎበዝ በርቺ ለማለት ፈልጌ ነው። ጎል ነምበር 2 100 መጽሐፍ አንብቦ መጨረስ። አንድ መጽሐፍ ማንበብ ያቃተን እንዴት ነው 100 የምንጨርሰው? ያው በሌላ ቋንቋ አንድ መጽሐፍ ላይ አንድ አመት መፍጀት እንደማለት ነው። ምን? አይ ዩ አር አሜዚንግ ኔቨር ሴ ኔቨር ለማለት ፈልጌ ነው። ወይ በየአመቱ እንደዚህ እየጻፈን ምንም አንቀየር ከሆነ ምን ጥቅም አለው? አዲስ ሰው ሆናለሁ ብለሽ ራስሽን ለመሰከት ነው። መቼም ነው የማንቀየረው። አይ ሲጀመር ማለት ነው ቆንጆ፣ የኔ ባል የአንቺን ባል ባሌ ሮባ ድረስ የሚያሯሩጠው አንቺ። ሲጀመር የኔን ባል የታይተሽ ነው? አብሹ እንዳለበት ሴት ብል ምን ታመጫለሽ? የማመጣውን ማሳይሻል። ጥፍር ቀለም ልቀብኝ ነው። ጥፍር ቀለሙን ይሄ የይርጋ ጨፌ እንቁራሪት የሚያክለው ባልሽ ይቀባሽ። እኔና ባሌ ግን ፊታችሁን የድህነት ቀለም ነው ምንካኒ። አንቺ ቤብስ ይሄንን ነው እንድንጣል ያልሽ? አዎ ጎሽን ያንበሳቀጥቅጥልኝ። ሰዓት መርጭም እንዲ አንቺ ያምሻል። ልታስጨርሽ ነው? በይ በሩ ክፈች እባክሽ። አንቺ የእኛም ብቻ ሰው ዝገት ዳሽን ተራ በባንክ ግዛ። ወይኔ ኩላሊቴ፣ ወይኔ ኩላሊቴን በምን አባቴ ለሰማ ነው። ሰላም ወይዘሪት ዳምላ፣ የምትሄጂበት ቦታ አለ? ጓደኞቼን ላገኝ ነው። ምን ነው ችግር አለ ጌታው? የለም የኔ መቤት፣ ለምን ችግር ይኖራል? ይኸውልህ ምን መሰለህ፣ በዚህ ሰሞን ምንም ነገር ሳደርግ ትበሳጫለህ፣ ለዛ ነው የጠየቅኩ። አሁን ደግሞ ምን ሊለኝ ነው ብዬ ነው። ዝስ ይማርሽ፣ ሁለታችንንም ይማረን። ማለቴ ይቅርታ። አሜን፣ አመሰግናለሁ። ሰሞኑን የሆነ ቪዲዮ ቲክታክ ላይ እያየሁኝ ነበር። አንድ ፓስተር እንዲህ ይላል፣ ማስቲካ ስበላ ከጥርስክ ውስጥ እንዳታወጣ አለኝ ጌታ። ያንኑ ማስቲካ ከአፌ አውጥቼ ለአንዲት ሴት ሰጠዋት። እሷም ግማሹን ቆርጣ ለሌላ ሴት ሰጥታ ሁለቱም ማስቲካውን በሉት። ከዛ ሁለቱም አረገዙ፣ በአንድ ቀንም ወለዱ። ቅብር ጥሴ ምናምን እያለ እዚህ ምስኪን ህዝብ ላይ መብረቅ ላይ ያስወረደበት ደፋ ቀና እያለ ነው። ይህን ሰውዬ በዚህ ሁኔታ ዝም ካልነው ማስቲካ ስትበሉ ኮንዶም ተጠቀሙ ማለቱ የሚቀር አይመስለኝም። ቀልዱስ ቀልድ ነው። የኢትዮጵያ ህዝብ ህፃን ነው። በጣፋጭ አታልለዋለሁ ብለህ አስበህ ከሆነ
ከሆነ ተሳስተሃል። እኛ የምንታለለው በዘይት ብቻ ነው። እኔ አላልኩም ፓስተርዬ፣ ማስቲካ ሰጥተህ እንዳታስረግዘኝ። ከስራ መልስ ማለት ነው፣ ማታ ሰከም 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 ስልለ ማለት ነው። ጀለስ ፋውል ልትሰራ ከኋላ መጣችና ተንጠለጠለችልን። አባቴ እኔም ደግሞ አንድ እግሯ እንዲህ አንድ እጇን እንዲህ ያስኩና አንጠልጥዬ ጣቢያ ድረስ እንዲህ ነው ያስኳት ማለት ነው። ጣቢያ ድረስ ጣቢያ ስንደርስ ነው ያራገፍኳት። እሷ ፋውል ልትሰራ እንዴት እዚህ ጀርባ ላይ እንዴት ትወጣለህ? ራስ ነ ችግረኛ እኮ እሷ አይደለም የገረመኝ። ልክ አራግፌ ለፖሊሱ እንትን ሊዘራኝ ምናምን ስለው ገና አልጨረስኩም እኮ ጭንቅላቱ ላይ እዛው ሌብነት የሚለው ላይ እዛው ላይ ሲጽፍለት በዱላ አይሆንም ደነገጥኩ እኮ። አላቅላቅ ፍቅር ከተጋባን እኮ ይሄ አዲስ ዓመት የመጀመሪያው በዓላችን ነው። ደስ አይልም? አዎ ቤቢ እውነትህን ነው፣ አላስተዋልኩትም ነበር። በጣም ነው ደስ የሚለው። እና ዶሮ ገዝቼ ልምጣና ስሪያ? እማዬ ድረሽ፣ መፋታት ከፈለክ በግልጹ እንፋታ አትለኝም እንዴ? ወናችሽን ውጪ ከዚ ውጪ። ትንትሪበን ካረገልና ዘራ ትንትሪበን የእናንተ ሴራ ትንትሪ። ኦኬ እዚህ ጋር ወንድሜ ልጮህ ስል አፌ ይከፈታል እያለ ነው። እና እንዴት አፍህን ሳትከፍት መጮህ እንደምትችል ነው ማሳያ። አሁን በሙሉ ማለት ነው። ወይኔ ወይኔ ወይኔ! ለሚወድኝ ሰው እንደዚህ ጫት ኤርፖርት ድረስ የሚመጣልኝ ሰው ነኝ እኔ። ቴንክ ዩ ጋይስ፣ ቴንክ ዩ ቴንክ ዩ። በጣም ጭራሽ ቦርሴን አደረግሽው። ታዲያ ምን ችግር አለ? አረ ችግር የለም፣ አምሮብሻል። አባትሽ እኮ ማታ ሰው አያደርገኝ ለአመት በዓል አንዳንድ ነገር ግዢ ብሎ ገንዘብ ሰጠኝ። እኛስ ምንም አልሰጠንም። ለእናንተ ምንም አልሰጣችሁም፣ ለእኔ ብቻ ነው። ደግሞ ጠይቀዋለች ደግሞ ብር ብለሽ እና አሁን ልትሄጂ ነው? አሁን ሂጅ እኮ ለአመት በዓል ቆን ጮቀ ሚስት ልገዛ እኮ ነው። እኔ እስክትመለስ እንግዲህ ቤቷን ፎ አድርገሽ ዕቃ አጥበሽ ቡና ፈልተሽ ወጥ ሰርተሽ ጠብቂ። እኔ እወጣለሁ ትንሽ ቆይቼ። አይ እንግዲህ አትጨማለቂ። ቆይ እሺ፣ የት ሄድሽ ልገዢ ነው? እኔ እንግዲህ አላውቅም። እግሬ ወደ መድረኝ ሂጅ፣ የፈለኩት ገዝቼ እመጣለሁ ለራሴ። ቆይ እንደዛ ከምታደርጊ ለምን ሄሎ ማርኬት ላይ የፈለግሽውን ዕቃ መግዛት ትችያለሽ እዛ ላይ ሀብሻ ኢምስም ከዛ ላይ የሚፈልግ ትችላለች። ቆይ ነይ በስራው እንዳሳይ ና አሁን ሄሎ ማርኬት ምናምን የምትይኝ እዛ አይደለም። ነይ እንደውም ላስመርጥሽ እስኪ ሀይ ይኸውልሽ፣ ሄሎ ማርኬት ላይ ዌብሳይታቸው ላይ በመግባት ወይም ቴሌግራም ላይ ፌስቡክ ላይ በመግባት የፈለግሽውን ዕቃ እዛ ላይ ማዘዝ ትችላለች። ቴሌግራም ፌስቡክ፣ እኔ በምን አባትሽ አቅልሻለሁ እንዴት እንደሚታዘዝ። አንቺ ደግሞ ከፈለግሽ 8020 ላይ ከፈለግሽ መደወል ትችላለች፣ ከፈለግሽ ቴክስት መላክ ትችላለች። ይኸውልሽ እነዚህ ቀሚሶቹ እንዴት እንደሚያምሩ ያቸው። እስኪ አምጪ ልምረጥ። ደግሞ ርካሽ ዋጋ ናቸው። አይ ቆንጆ ቆንጆ ቀሚስ አላቸው። ለአመት በዓል የፈለግሽውን ዕቃ መግዛት ትችላለች። ጫማ፣ ልብስ፣ የመዋቢያ ዕቃ። አሁን ሄጅ እንዴት ነው የማመጣው? ሄደ አይጠበቅብሽም። ሊቨሪ ያላቸው እነሱ ያመጡልሽ አይላካቸው ተላከሽ እና መልፋ አይጠበቅብሽም። ከዚህ ላይ መግዛት ትችላለች። እኔ አሁን ከዚህ ቆንጆ ቀሚስ ልምረጥ። አንቺ የቤቱን ስራ ስሪ። አልቀረልሽም፣ ስራ አልቀረልሽም። ሰርተሽ ነው የምትወጪው። አትሽኮርም የሚበል አትሽኮርኩርም በምድረ በዳ አየው ነው ላይፍ ያለው። የት ነው ማይ ብራዘር? ገረመኝ። ቆይ አትገረም። ግቡ ገጠር። አዎ አዩ ትጠበቃለህ። ከኋላ ከፊት ከጎን ላይ አይ ቢበርድ አለች። ሌላ ደግሞ ቢበርድ አለች። ያው አልቆ ነው እንጂ ገረመኝ። ደበል በቃሳ ደበል በቃሳ ይሄ